እንግዲህ በዚህኛው ክፍል ላይ የምናየው working with geographic features የሚል ነው። በዚህ ክፍል ውስጥ ከዚህ የሚከተሉት ንረሰ ጉዳዮች እናያለን። የመጀመሪያው እንግዲህ አንድ ጊዜ map ለምንሻካለን page layout-ን ባስፈልገን ጊዜ እንዴት መቀየር እንደምንችል እናያለን። በማስከተል እያንዳንዱን geographic feature በሌየር ወይም በዳታ ፍሬም ውስጥ የታቀፈ ነው። ከአንድ በላይ የተለያዩ ዳታ ፍሬሞችን መፍጠር እንዴት እንደምንችል እናያለን። ከዛ በማስከተል የተፈጠሩትን እያንዳንዳቸውን ዳታ ፍሬሞች ደግሞ የተለያዩ ፕሮፐርቲዎችን እንዴት ሴት ማድረግ እንደምንችል እናያለን። ሌላው እንደየአስፈላጊነቱ ሌየሮችን ከአንድ ፍሬም ወደ ሌላ ዳታ ፍሬም ኮፒ ማድረግ እንዴት እንደምንችል እናያለን። ከዚያ በማስከተል ደግሞ ፊቸሮችን ጂኦግራፊክ ፊቸሮችን በካታጎሪ ወይንም ግሩፕ እንዴት ዲስፕሌይ ማድረግ እንደምንችል እናያለን። ከዛ በማስከተል የተለያዩ ጂኦግራፊክ ፊቸሮችን ሲምቦላይዝ በማድረግ የተለያዩ ሲምቦሎጂ ስታይሎችን እንዴት መጠቀም እንደምንችል እናያለን። በማስከተል ደግሞ የተለያዩ የጂኦግራፊክ ፊቸሮችን ጂኦግራፊካል እንዴት ሴሌክት ማድረግ እንደምንችል እናያለን። እንግዲህ ከዚህ በኋላ ለምሳሌ ጂኦግራፊካል ሴሌክትድ የሆኑ ፊቸሮች ራሳቸውን ችለው ሌላ ጂኦግራፊክ ፊቸር እንዲሆኑ ኤክስፖርት ማድረግ እናያለን። ከዚህ በኋላ በኩዌሪ ጂኦግራፊክ ሴሌክሽን በኩዌሪ ወይም በጂኦግራፊክ ሴሌክሽን የተገኙ መረጃዎችን ተመርኩዞ የሰመሪ ስታቲስቲክስ እንዴት ማዘጋጀት እንደምንችል እናያለን። ከዛ በማስከተል እንግዲህ አርክ ማፕ ላይ የተጠቀምናቸውን ጂኦግራፊክ ፊቸሮች በቴብል የተቀመጡ መረጃዎችንም ወይም ዳታቤዝ ፋይሎችን ለምሳሌ አንድ የዳታቤዝ ቴብል በመክፈት እንዴት ወደ አርክ ማፕ ዊንዶ ማምጣት እንደምንችል ወይም መክፈት እንደምንችል እናያለን። ከዚህ በማስከተል አድ ያደረግነውን ቴብል መነሻ በማድረግ ግራፍ ማዘጋጀት እናያለን። እንግዲህ በዚህ ቅደም ተከተል ለመስራት ወደ መጀመሪያው ርዕሰ ጉዳይ እንገባለን። changing page layout page layout ለመቀየር መጀመሪያ አርክ ማፕ ዊንዶ ላይ ከዳታ ቪው ወደ layout view መቀየር አለብን። እንግዲህ ሁለት ቪዎች አሉን፣ ዳታ እና layout view። እና data view አሁንም እንደምታዩት paper orientation ነው ያሳየንም። ስለዚህ paper orientation ወይም layout ለመቀየር የሚያስፈልገን layout view ነው። ስለዚህ layout view ላይ ክሊክ በማድረግ እንገባለን። layout view ላይ ከገባን በኋላ ወደ file menu እንሄድና page and print setup ነው የምንመርጠው። page and print setup dialog box ይመጣልናል። በቀጥታ እንግዲህ map page size-ን ለመቀየር ከፈለኩኝ ለምሳሌ ከስታንዳርድ ሳይዝ ውስጥ ከሚገኙ የተለያዩ page size-ዎች ላይ ለምሳሌ አንሲኢን ለመውሰድ እችላለሁ። አሁን paper size-ው 44 በ34 አንሲኢ ሳይዝ ሆነ ማለት ነው። ኦሪንቴሽኑን ደግሞ ለምሳሌ ወደ ፖርትሬት እንቀይራለን ወይም በቁመት ይሆናል ማለት ነው። ይሄ እንግዲህ የማፕ ፔጅ ሳይዙ ነው የዳታ ሳይዙን ሳይሆን ማለት ነው። ሌላው የማፕ ስኬሉ ከፔፐር ሳይዙ ጋራ እንዲነጠሉ ወይም ራሱን አጀስት እንዳያደርግ ከፈለኩኝ ይቺን ቼክ ቦክስ ማጥፋት ይኖርብኛል። ኦፍ አረጋታለሁ። ከዚህ በኋላ እንግዲህ ኦኬ ነው የምንለው። ስለዚህ እዚ ላይ እንደምትመለከቱት በትልቁ ሬክታንግል ፔፐር ሳይዙ ነው አንሲኢ። ከስር ደግሞ ያለችው ዳታ ፍሬም ነች፣ የዳታችን ነች ማለት ነው። በጣም ትንሽ ነች ከፔፐር ሳይዙ አንፃር። ከዚህ በኋላ ምናልባት ይሄንን የዳታ ፍሬም ወደ መሃል መውሰድ ሙቭ ማድረግ ብፈልግ መምረጥ አለብኝ ሴሌክት። በዚች ሴሌክት ኤሌመንትን ክሊክ አድርግና ሬክታንጉላር ቦክስ በመስራት ፍሬም ውስጥ አስቀባታለሁ። ኤሌመንት ሁሉ ሲመረጥልኝ በድራጊንግ ወደምፈልገው ፖዚሽን ወስደዋለሁ። እንግዲህ በዚህ ላይ አውት ላይ
and frame yallo map lemesrat chilenal indemtayot paper tilik no techemari data framewochin mechemmer yichilal selezi enezi techemari data framewoch and lay bemadreg band woraqat lay print madreg yichalal selezi techemari data frame add this data frame lemasgebat engide እንዴት እንደሆነ እናያለን ዳታ ፍሬም የመፍጠር እንግዲህ ዋንኛው አስፈልግነት ሌየሮችን ተዛማጅነት ያላቸው ሌየሮችን ባንድ ማቀፍ ውስጥ ለማካተት ነው እንዲሁም ባንድ ፍሬም ውስጥ ተካተው እንዲቀመጡልን ለማድረግ ሲሆን አሁን ለምሳሌ ተጨማሪ ዳታ ፍሬም ለመፍጠር እንግዲህ ኢንሰርት ነው የምንሄደው ዳታ ፍሬም እንመርጣለን add this data frame ይመጣልናል layout ውስጥ ይገባል በውስጡ ግን ምንም አይነት data feature የለውም እንደምታዩት ባዶ ነው ስለዚህ geographic layer-ዎችን add ማድረግ ያስፈልገናል ስለዚህ መጀመሪያ ምናደርገው ምንድነው ያን layer click እናደርግና ወይም select ማለት ነው ከዛ ይችን add button add data እንጠቀማለን click እናደርጋለን እንግዲህ የአድ ዳታ ዳይሬክት ቦክስ ይከፈትልናል ከዚህ ከዳይሬክት ቦክስ ውስጥ አንድ ዳታ እንመርጣለን ሲ አርክ ጂኤስ አርክ ቱቶር አርክ ማፕ በሚለው ዳይሬክቶሪ ውስጥ ካቴጎሪያ ላይ ለምሳሌ እንመረጥ ወይም ደግሞ ፎልደር ኮኔክሽን ይችን በተን click በማድረግ በቀጥታ ከፎልደር ሲ ጋራ ኮኔክሽን መፍጠር ይቻላል ስለዚህ አሁን ፎልደር ሲ ውስጥ ያሉትን የተለያዩ ፎልደሮች ማየት ቻልኩ ማለት ነው ከዚህ ውስጥ አርክ ጂኤስን ደብል ክሊክ አረጋለሁ አርክ ቱቶርን ደብል ክሊክ አረጋለሁ አርክ ማፕን ደብል ክሊክ አረጋለሁ ኤርፖርት ጂኦ ዳታቤዝን ደብል ክሊክ አደርጋለሁ ስለዚህ ዳታቤዙን ስከፍተው የተለያዩ ፊቸር ክላሶችን ማየት ይችላል ማለት ነው እንግዲህ ከነኚህ ሌየሮች ውስጥ መርጦ እንግዲህ ዳታ ፍሬምውስ ማስገባት ነው ስለዚህ ለምሳሌ ፓርሰልስን ከፈለኩኝ አድ ዳታ ላይ መርጬ ስለዚህ እቺ ኒው ዳታ ፍሬም ምትለው ውስጥ ፓርሰል ገባልኝ ማለት ነው ለምሳሌ ከዚህ ጋር ተያይዞ ኒው ዳታ ፍሬም የሚለው ውስጥ ፓርሰል አለን የላይኛው ስኩል ዳታ ፍሬም ነው በስሩ ወደ 6 ሌየሮች አሉ። እንግዲህ አሁን ሁለት ዳታ ፍሬሞች አሉ ስኩልስ እና ኒው ዳታ ፍሬም። አንዳንድ ባህሪያቸውን ለማስተካከል ከፈለኩኝ እንግዲህ ሴቲንግ ፕሮፐርቲስ ኦፍ ዳታ ፍሬም የሚለውን ማየት ይቻላል። ለምሳሌ የሁለቱም ዳታ ፍሬሞች ሳይዝ እኩል ማድረግ ብፈልግ መጀመሪያ ማድረገው ሁለቱም ዳታ ፍሬሞች መምረጥ ይኖርብኛል ስለዚህ ሴሌክት ኤሌመንት ነው ስጨ የታችኛው ዳታ ፍሬም ተመርጧል ሌላኛው ዳታ ፍሬም ደግሞ ለመምረጥ ኮንትሮልን እንይዝና ክሊክ በማድረግ ሁለቱም ዳታ ፍሬሞችን መርጣለን መርጠን ስናበቃ ከድሮይንግ ቱል ላይ ድሮይንግ በተንን እንመርጥና ዲስትሪቢዩት ሄደን ከዲስትሪቢዩት ውስጥ እንግዲህ maximum size እንመርጣለን ስለዚህ ሁለቱ ዳታ ፍሬሞች እኩል ሳይዝ ይኖራቸዋል እንግዲህ በዚህ አይነት ሁኔታ የዳታ ፍሬሞችን ሳይዝ ማኔጅ ማድረግ እንችላለን ሌላው ሴት ማድረግ የምንችለው ከዳታ ፍሬም ፕሮፐርቲ ውስጥ እንግዲህ ዳታ ፍሬሞችን ሪኔም ማድረግ ነው ለምሳሌ ሌላኛው ስኩል ሲላል ለታችኛው ዳታ ፍሬም ጋና ሲያሜ አልተሰጠውም ስለዚህ ስሙን ለምሳሌ ለመቀየር በፈልግ በላንድ ዩዝ ልለው በፈልግ በመጀመሪያ ማድረገው ምንድነው ሴሌክሽንን ወደ ኒው ዳታ ፍሬም ላይ ብቻ አድርጋለሁ ስለዚህ እሱን መረጠው ማለት ነው ስለዚህ ኒው ዳታ ፍሬም ላይ መጣና በራይት ክሊክ ገብቼ ፕሮፐርቲስ መርጣለሁ የፕሮፐርቲስ ዳታ ቦክስ ይመጣልኛል እዚህ ላይ እንግዲህ እቺ ጀነራል ታብ ውስጥ ኔም የምትለዋን በድራጊንግ ካጠቆር ወይም ሃይላይት ከተደረኩ በኋላ የቀድሞውን ስም አዲስ ስም መስጠት እችላለሁ ለምሳሌ ላንዲዩስ ልለው እችላለሁ
እንግዲህ በተጨማሪ ዩኒቱንም ደዚሁ ማስተካከል ቻል የሚጠቀመው ሜጀርመንት ዩኒት በኢንች በፊት በያርድ በማይል በፈለግ ነው ሜጀርመንት ዩኒት ማፔ እንዲጠቀመው ማለት ይችላል እንግዳ ይሄን የመሳሰሉትን ፕሮፐርቲዎች ለዳታ ፍሬማችን ከስካከል በኋላ አፕላይ ላይ ክሊክ እናደርጋለን እንደገና ኦኬ ነው ስለዚህ እንደምትመለከቱት አዲሱ ዳታ ፍሬም ላንድ ዩዝ ሆነ ማለት ነው በውስጥ እንግዲህ ፓርሰሎች አሉት ማፕ ዩኒቱ ደግሞ ፊት ነው በፊት ለሚለካው ማለት ነው ከዚህ በማስከተል እንግዲህ ሌየሮችን ከላይ መታያቸው ሌየሮች ከስኩልስ ዳታ ፍሬም ወደ ላንድ ዩዝ ዳታ ፍሬም እንዴት ኮፒ ማድረግ እንደምንችል እናያለን ለምሳሌ ኤርፖርት እና ስኩልስ የሚሉት ሁለት ዳታ ፊቸሮችን ወይም ሌየሮችን ከስኩልስ ዳታ ፍሬም ወደ ላንድ ዩዝ ዳታ ፍሬም ኮፒ ማድረግ እንዴት እንደምንችል እናያለን እንግዲህ ሌየሮችን ከፍሬም ፍሬም ኮፒ ለማድረግ የምንጠቀመው መንገዜም ዳታ ቪውን ነው ስለዚህ ከላይውት በመውጣት ወደ ዳታ ቪው መመለስ ይኖርብናል አሁን ዳታ ቪው ከገባን በኋላ እንግዲህ የሚታየን የላንድ ዩዝ ዳታ ፍሬም ነው ምክንያቱም አሁን አክቲቭ የሆነ የሰራ ያለው ዳታ ፍሬም ላንድ ዩዝ ስለሆነ በአንድ ጊዜ አንድ ላይ ብቻ ነው አክቲቭ መሆን የሚችለው ወደ ስኩልስም ከሄድን ስኩልስ ላይ አክቲቬት ማድረግ ይቻላል ማለት ነው አሁንም ፈልገው ከስኩልስ ዳታ ፍሬም ላይ ሴንኤል 65 ሚለው ሌየር እና ኤርፖርቴሪያ ሚሉትን ሁለት ሌየሮች ኮፒ ለማድረግ ነው ከስኩልስ ወደ ላንድ ዩዝ ስለዚህ ሴንኤል 65 ክሊክ control እንይዝና ደግሞ airport shift ይዘን airport area እንደዚህ select እናደርጋለን right click copy ነው የሚለው ስለዚህ ያን layer copy ካረግን በኋላ ወደ land use active data frame ማለት ነው right click በማድረግ paste layers እንላለን ያ ማለት እንግዲህ ከስኩልስ data frame ወደ land use data frame ሌየሮችን copy አደረገልኝ ማለት ነው እንግዲህ ከዚህ በማስከተል ጂኦግራፊክ ፊቸሮችን በካታጎሪ እንዴት ዲስፕሌይ ማድረግ እና የተለያዩ ካለር ካታጎሪዎችን በመጠቀም ማሳየት እንዴት እንደምንችል እናያለን ለምሳሌ በዚህ በላንድ ዩዝ ዳታ ፍሬም ውስጥ ፓርሰሎችን በተመለከቱ ለጊዜው አንድ አይነት ካለር ነው ያላቸው ነገር ግን ፓርሰሎቹ በካታጎሪ አትሪቢዩት ውስጥ በሚገኝ አንድ አይነት ካታጎሪ መሰረት ክላሲፋይ ለማድረግ ይቻላል ለምሳሌ በላንድ ዩዝ ታይፕ ፓርሰሎቹን የተለያየ ከለር ሰጥቶ ማስቀመጥ ይቻላል ለምሳሌ ፓርሰልስ ላይ ራይት ክሊክ እናደርግና ፕሮፐርቲስ እንመርጣለን የሌየር ፕሮፐርቲስ ዳያሎግ ቦክስ ይመጣልናል ወደ ሲምቦሎጂ ነው የሚሄደው ከዛ ከሾው ላይ ካታጎሪ እንመርጣለን ከካታጎሪስ ውስጥ እንግዲህ ዩኒክ ቫልዩስ በመምረጥ ቫልዩ ፊልዱን ላንድ ዩዝ እናደርጋለን ስለዚህ ከላንድ ዩዝ ላይ አድ ኦል ቫልዩስ ስንል ሁሉንም ካታጎሪዎች ያወጣልናል የተሰጣቸው ዲፎልት ከለርም እዚህ ይታያል ወደ አምስት የተለያዩ ላንድ ዩዞች በከለር ተከፋፍለው ይታያሉ ከዚህ በኋላ እንግዲህ ኦኬ ብለን ብንወጣ ፓርሰሉ በላንድ ዩዝ ክላሲፋይድ ተደረጎ ይቀመጣል ማለት ነው ሌላው እንግዲህ ይሄንኑ የፓርሰል ሌየር በካታጎሪ ለምሳሌ ላንድ ዩዛቸውን ተጠቅመን በግሩፕ እንደሰጠን ሁሉ አሁን ደግሞ ቀደም ብሎ የተቀመጠ ሲምቦሎጂ ወይም ካታጎሪ ስታይል አለ እሱን ደግሞ በመጠቀም ማስቀመጥ እንዴት እንደምንችል ለምናየው ስለዚህ ቀደም ሲል ራሳችን ዲፋይን ያደረግነው አሁን ደግሞ ዲፋይንድ የሆነ ለመውሰድ ነው ስለዚህ ራይት ክሊክ ፓርሰልስ ፕሮፐርቲስ አሁን ከላይ ፕሮፐርቲስ ላይ ሲምቦሎጂ ነው የምንገባው ከሲምቦሎጂ ታብ ላይ እንግዲህ የምናልፈው ካታጎሪስ ላይ ማች ቱ ሲምቦልስ ኢን ኤ ስታይል የሚለውን ነው የምንመርጠው እንግዲህ የተለያዩ የሲምቦል ስታይሎች ሴቭ ተደርጎ ሊቀመጡ ይችላሉ ለምሳሌ በእኛ አካሄድ አንድ ሴቭ ተደርጎ የተቀመጠ የሲምቦል
style አለ እሱን እንግዲህ በbrowse ነው የምናወጣው browse እንገባለን looking box ላይ በመግባት scene መርጣለን የሚገኝበትን directory ነው arcgis ከዛ tutor arc map ሁሉንም በደም ክሊክ ከዛ land use style land use dot style በሚል ፋይል ውስጥ እንግዲህ defined የሆኑ land use symbologies እናገኛለን ማለት ነው እንግዲህ በዚህ መልኩ ካወጣን በኋላ match symbols ላይ ክሊክ በእናርግበት ጊዜ እኛ define ያደረግነው ወደ predefined symbology ይቀየራል apply okay ብለን ስንወጣ እንግዲህ save ከተደረገ symbology ላይ እንዴት መጠቀም እንደምንችል ያየነው ማለት ነው ከዚህ ቀጥሎ የምናከናውነው ተግባር እንግዲህ selecting features geographically የሚለውን ነው እንግዲህ geographically የተለያዩ ፊቸሮችን እየመረጥን